በሀገራችን ኢትዮጵያ ከአጠቃላይ ፖፑሌሽኑ 2.35 ሚሊዮን ህዝብ ስራ አጥ ነው። ይሄ ቁጥር በየአመቱ በ300 ሺዎች እየጨመረ ነው የሚመጣው። ዩኒቨርሲቲዎች ከሚያስመርቁት የተማሪዎች ብዛት 42% ስራ አጥ ነው የሚሆነው። ልክ ሰው ይሄንን ሲሰማ እኛ ሀገር እኮ ስራ ማግኘት ከባድ ነው፣ በዘመድ ካልሆነ በብር ካልሆነ አታገኝም ይባላል። ሁልጊዜ የማነሳው ነገር ነው። እንደውም እንደዚህ ጊዜ ስራ ለማግኘት የተሻለ ኦፖርቹኒቲ የለም። ይሄ ሁላ ሰው ስራ የለውም ማለት ጥሩ ስኪል እና ጥሩ ችሎታ ይዞ የተገኘ ሰው ስቲል ተፈላጊ ነው ማለት ነው። በዚህ ጊዜ ብቸኛው ስራ ለማግኘት ያለው አማራጭ ሲቪን ፕሪንት አድርጌ የሆነ ቢሮ አስገብቼ ከዛ ፈተና አልፌ ከዛ ደግሞ ወስተኛ ሆናለሁ። ይሄን የምታስቡ ሰዎች ካላችሁ የዲጂታሉ ዘመን አልገባችሁም። የዛሬ 100 አመት ነው ያሰባችሁ ያላችሁት። ያ በርግጥ ልክ ነው። አሁንም ድረስ አብዛኛው ስራ እንደዛ ነው የሚቀጠረው። ግን ማንንም በዛ መንገድ ሄደ ሰው ደስተኛ ሲሆንና የሚፈልገውን ገንዘብ ሜክስ ያረጋ አላየንም። አዲሱ ዲጂታል ኢራ ይዞት የመጣው መንገድ ግን ወጣቶችን ከመታስፉት በላይ ሰክሰስፉል ያደረገ ነው። ጋይስ ዛሬ ከቤታችሁ ሳትወጡ በሰራችኋቸው የኦንላይን ስራዎች በስነ ስርዓት የሚከፍሉ ዌብሳይት እና አፕሊኬሽኖችን ነግራችኋለሁ። እጅግ በጣም ብዙ ስካም የሆኑ የኦንላይን ስራዎች አሉ። ብዙ ሰው ሊሸውዳችሁ የማይሆን ነገር ሊሸጥላችሁ ይሞክራል። እነዚህ ከዚህታችሁ የምነግራችሁ ዌብሳይት እና አፕሊኬሽኖች ግን ቬሪፋይድ የሆኑ ዓለም ያወቃቸው በጣም ብዙ በዙሪያችን ያሉ ወጣቶችን የቀየሩ ፕላትፎርሞች ናቸው። ስለዚህ በደንብ አርጋችሁ እንድታዳምጡ ይፈልጋሉ። ለማታውቁኝ ሰዎች ዮናስ ሞባላለሁኝ። በዚህ ዩቲዩብ ቻናል ላይ ህይወታቸውን ሲሪየስሊ መምራት ለሚፈልጉ ሰዎች ኮንቴንት ፕሮዲዩስ የምናደርግበት ነው። ዩቲዩብ ላይ ቁም ነገር ለማየት የምትፈልጉ ሰዎች ከሆናችሁ ሰብስክራይብ በማድረግ ፋሚሊ ሁኑ። ሰው ብዙ ታሪክ ሳላበዛ እንጀምር። ሰው የመጀመሪያው ፕላትፎርም ቱሪንግ ይባላል። ስፔሻሊ ደግሞ ፕሮግራሚንግ ላይ ኮዲንግ ላይ ለምትሰሩ ሰዎች የሚገርም ኦፖርቹኒቲ ሆኖ የመጣው። እስካሁን ካልሰማችሁት በጣም ብዙ ነገር ነው ያመለጣችሁ። በዙሪያችን ያሉ የምናውቃቸው ልጆች AI ትሬን በማድረግ በወር ከ2000 እስከ 3000 ዶላር ድረስ ይከፈላሉ። ላይክ በኢትዮጵያ ብር ስታደርጉት ከ200000 እስከ 300000 ማለት ነው ጋይስ። ላይክ ሌጂት የሆነ በየወሩ የሚገባ ገንዘብ ነው። በስነ ስርዓት እንደሚከፈላቸው እናውቃለን። ድርጅቱ የታወቀ የቅጥር ፕሮሰስ ነው ያለው። ፈተናዎች አሉት። ብዙ ስክሪኒንግ ከታለፈ በኋላ ነው ወደ ስራው የሚገባውና በጣም ፕሮፌሽናል የሆነ ስራ ነው የሚሰሩት። የምትሰሩበት ሰዓት ይነገራችኋል። በዛ ሰዓቱ ስራችሁን ዴሊቨር ታደርጋላችሁ። የሚከፍላችሁ ገንዘብ ደግሞ ኢትስ አሜዚንግ። እና በዚህ ጊዜ ይሄ ስኪል ያላችሁ ሰዎች፣ ፕሮግራሚንግ ኮዲንግ የምትሰሩ ሰዎች፣ ኢትዮጵያ ገና ያልተነካ ማርኬት ነው ያለው አይደለ? እዚህም መስራት ትችላላችሁ። ካልሆነ ደግሞ ቱሪንግ ላይ ሄዳችሁ ያሉት ኦፖርቹኒቲዎች ኤክስፕሎይት በማድረግ በዶላር ይከፍላችኋል። ሁለተኛው ፌመስ የሆነው አፕወርክ ነው። አሁንም ድረስ ሰዎች አፕወርክን ሲሪየስሊ እየወሰዱት አይደለም። በጣም ብዙ ኦፖርቹኒቲ ነው ያለው። እኛ የምናውቃቸው ልጆች አፕወርክ ላይ ቢልድ ያደረጉት ፕሮፋይል እድሜ ልካቸውን የሚያሰራቸው ነው። የሚመጣላቸው ፕሮጀክት ሰዎች ሊትሪት እንደሚያደርጓቸው ብትመለከቱ፣ አብረዋቸው የሚሰሯቸው ድርጅቶች በጣም ጃያንት እና የሚከፍሉት ገንዘብ ላይክ ማመን የሚከብድ ነው። እና ፕሊስ አሁንም አፕወርክን የማታውቁ ሰዎች እና አፕወርክ ላይ ስራ መስራት ያልጀምራችሁ ሰዎች እዚህ ጋር የሰራሁለት ቪዲዮ አለ። ስለ አፕወርክ ሙሉ ኢንትሮዳክሽን ነው፣ እንዴት መጀመር እንደሚቻል ገብታችሁ ቼክ አድርጉት። የዲዛይን ስኪል ያላችሁ ሰዎች፣ ሶሻል ሚዲያ ላይ የምትሰሩ ዌብሳይት በሉት፣ የግራፊክስ፣ የቪዲዮ ኤዲቲንግ፣ ትራንስሌሽን፣ ማንኛውም አይነት ስራ መስራት የምትችሉ ሰዎች አፕወርክ ላይ ለእናንተ ስራ አለ። አፕወርክ የተለየ የሚያደርገው ትላልቅ ፕሮጀክቶች ናቸው ብዙ ጊዜ እዛ ላይ ሊስት የሚደረጉት። ሰዎቹም ጥሩ ብር ለመክፈል ፈቃደኛ የሆኑ ሰዎች ናቸው እዛ ላይ የሚመጡት። ረጅም ጊዜ የሚፈጁ ለመቅጠርም ቢሆን ሰዎቹ በደንብ ስክሪን ካደረጉ በኋላ እናንተ በፕራይስ በደንብ ኔጎሽየት ካደረጋችሁ በኋላ ነው ወደ ቅጥር የሚመጣው። እና አንዴ ግን ስራ ኔል ካደረጋችሁ አፕወርክ ላይ ለእናንተ ፖርትፎሊዮ በጣም አሪፍ ነው። ስለዚህ አፕወርክን ሲሪየስ ሊያስወስዳችሁ ሰዎች ይሄ እናንተ ጥሪ ነው። ምንም ሌላ ኮምፕሌን የምታደርጉት ነገር የላችሁ። የተማራችሁ ነገር ካለ ኮምፒውተር ካላችሁ ጀስት ጀምሩ። ሶስተኛው ፕላትፎርም ፋይቨር ይባላል። ፋይቨር ልክ እንደ አፕወርክ ለፍሪላንሰሮች የተሰራ ፕላትፎርም ሆኖ ግን ፈጣን ለሆኑ ፕሮጀክቶች፣ በአጭር ጊዜ ተጠናቀው ዴሊቨር መደረግ ላለባቸው ፕሮጀክቶች በትንሽ በጀት። የሚገርማችሁ ከ$5 ጀምሮ ስራዎች አሉ ፋይቨር ላይ። እናንተ በየጊዜው እየገባችሁ እነሱ ነገሮች ማሳደር ነው የሚጠበቅባችሁ። ክላይንቶችም እንደዛ አላቸው። ለምሳሌ አስቸኳይ የሆነ ሪኳየርመንት የዲዛይን ስራ ለምሳሌ ከፈለጉ የሆነ ነገር ዲዛይን እንዲደረግ ይገቡና ሎጎ ዲዛይነር የሚል ሰው ይፈልጋሉ፣ ይልኩለታል ማለት ነው። ሰው ከዛ እሱም ፕራይስ ይናገራል፣ ኔጎሽት ያደርጋሉ። ቡም ያ ስራ ተሰርቶ በሰዓታት ዴሊቨር ይደረጋል። እና እነዚህ አፕወርክ ላይ ያሉ ትላልቅ ፕሮጀክቶች እንዳሉ ሆነው ፋይቨርን ግን ተወዳጅ የሚያደርጉት ትናንሽ ፕሮጀክቶች ናቸው። በፍጥነት ደግሞ ስራዎች ይመጣሉ። ብዙ ጊዜ አሁን ፋይቨር ላይ ሲሰሩ የምናያቸው ወርድፕረስ ላይ ዌብሳይት ላይ የሚሰሩ ሰዎች፣ እነዚህ ቶሎ በፍጥነት ዴሊቨር ሊደረጉ የሚችሉ ዌብሳይቶች ፋይቨር ላይ እንደ ጉድ ነው ስራ ያላቸው። እና እነዚህ ስኪሎች ያሏችሁ ሰዎች ፋይቨርን አሁኑ ሳይን አፕ አድርጋችሁ
ፕሮፋይላችሁን እዛ ላይ አዘጋጅታችሁ ከፈለጋችሁ ለሆኑ ክላይንቶች ሰርታችሁ ከፈለጋችሁ በጣም በትንሽ ፕራይስ ሰርታችሁም ቢሆን ፖርትፎሊዮአችሁን አሳምሩ። ከዛ በኋላ ክላይንቶች በየጊዜው ነው አፕሮች የሚያደርጉት ታዩታላችሁ ፍጥነቱ። እንደውም ብዙ ጊዜ ፋይቨርን እየተቆጣጠሩ ያሉት አሁን ኢንዲያንስ ፓኪስታን ናቸውና የአፍሪካ ሀገሮችን በደንብ ፓርቲሲፔት ያደርጉ ስለሆነ ማርኬቲንግ፣ ዲዛይኒንግ፣ ኮዲንግ እነዚህ ትራንስሌሽን እንደዚህ የምትሰሩ ሰዎች ካላችሁ ትልቅ ኦፖርቹኒቲ ነው ፋይቨር። አራተኛው ዩቲዩብ እና ቲክቶክ። yes ሰምታችሁታል ብዙ ጊዜ ግን አሁንም ሲሪየስሊ እየወሰዳችሁት ስላልሆነ ነው። ዩቲዩብ ገንዘብ ይከፍላል ምንም ጥያቄ የለውም። 1000 ሰብስክራይበር 4000 ዋች አወር ከደረሳችሁ በኋላ ቻናላችሁ ሞኔታይዝ ይደረጋል። የምትሰሩት ኮንቴንት በርግጥ የተለያየ ሊሆን ይችላል። ፌስለስ ቪዲዮዎችን የምትሰሩ ከሆነ የእናንተ ኦዲየንስ ኢንተርናሽናል ሊሆን ይችላል። የምትሰሯቸው ኮንቴንቶች ዳውንሎድ የሚደረጉ ወይም ክሊፕ ላይ የሚገቡ እነዚህ ኢንተርናሽናል ያሉ ሰዎች ሊፈልጓቸው የሚችሏቸው አይነት ኮንቴንቶች ከሆኑ የእናንተም ኦዲየንስ ኢንተርናሽናል ነው። ያ ማለት ብዙ ገንዘብ ታገኛላችሁ ማለት ነው። ቲክቶክ ላይ እንዲህ በተመሳሳይ እያያችኋቸው ህይወታቸው የተቀየሩ ሰዎች አሉ አይደለ? ላይፍ ላይ በመግባት ጊፍት በመውሰድ ሰዎችን የሆኑ ቻሌንጅ በማሸነፍ በስፖንሰርሺፕ የሚገርም አይነት ገንዘብ ነው ያለው እና በሚገርም ሁኔታ ስፔሻሊ ደግሞ ቲክቶክ ኢዚ መኒ ነው ማለት ይቻላል። ጀስት እናንተ ካሜራ ፊት ኮንፈርታብል ከሆናችሁ ማታ ላይቭ ገብቶ ከሆኑ ሰዎች ጋር ቻሌንጆች ማድረግ፣ ከዛ በዛ መሀል ብዙ ጊፍቶችን መውሰድ፣ ከዛ ኮንቴንት ክሬት ታደርጋላችሁ። እሱ ኮንቴንት ደግሞ ይዞት የሚመጣው ሬቨኑ አለ። ብራንዶች እናንተ ጋር ማስተዋወቅ ይፈልጋሉ። እያየናቸው ነው፣ የህግ ባለሙያዎች፣ ለኪ ቴሌቪዥን ፐርሶናሊቲዎች እያየናቸው ወደ ቲክቶክ ፍሊፕ እያደረጉ ነው። ለምን? እዛ ላይ ያለው ኦፖርቹኒቲ ምክንያቱም የራሳችሁ ነው ማለት ማንም ቀጥሮ አይደለም የሚከፍላችሁ። ያ አካውንት 100,000 200,000 ፎሎወር እናንተ እስካላችሁ ድረስ ማንኛውም ሰው መጥቶ እናንተ ላይ ማስተዋወቅ ይችላል ማለት ነው። ያ ላይክ ኤቭሪዴይ እኛም የምናየው ነገር ስለሆነ ነው። ይህን ፕሮሞሽን ስሩልን፣ ይህን ፕሮሞሽን ስሩልን እያሉ አፕሮች ያደርጉኛል። እኔ ፐርሰናሊ ማስታወቂያ አልሰራም፣ አትሊስት እስካሁን ድረስ ማስታወቂያ እየሰራው አይደለም እና የራሴ ሪዝኖች ቢኖሩኝም ግን ትልቅ ኦፖርቹኒቲ ላይ ያለው እስካሁን ዲክላይን ያደረግኳቸውን ስራዎች በሙሉ ብቀበል በመቶ ሺዎች ነበር ገንዘብ ጀነሬት የማደርገው። አሁን የዘረዘርኳቸው ፕላትፎርሞች የራሳቸው አሰራር ጋይድላይን እንዲሁም ፕሪንሲፕል አላቸው እና መርጣችሁ የምትሰሩበት ፕላትፎርም ላይ እንዴት ነው የሚሰራው ዲፕ የሆነ አናሊሲስ መስራት ይኖርባቸዋል። ካልሆነ ጀስት አናደር ፍሪላንሰር ወይም አናደር ዩቲዩብ ኦር ኮንቴንት ክሬተር ነው የምትሆኑት። የሆነ ነገር ከሰራችሁ የሆነ ነገር ከመረጣችሁ እዛ ላይ ላይክ ዲፕ ገብታችሁ እያንዳንዱ ነገር ማጥናት ይኖርባችኋል። ለዚህ ደግሞ አለሁላችሁ። እኔ እያንዳንዱ የነገርኳችሁ ነገሮች በሙሉ በዲቴል የተሰሩ ቪዲዮዎች አሉ። ስለ ዩቲዩብ እና ቲክቶክ ማወቅ የምትፈልጉ ከሆነ እዚህ ጋር የሰራሁት ቪዲዮ አለ፣ ገብታችሁ ቼክ ማድረግ ትችላላችሁ። ዋንስ ከመረጣችሁ ግን ዴዲኬትድ ነው። ሰዓታችሁን በቀን 2-3 ሰዓት እየመደባችሁ እነዚህን ፕላትፎርሞች በደንብ ብታጠኗቸው ከሆነ ጊዜ በኋላ በእርግጠኝነት ነው የምላችሁ ከእናንተ የሚሸሽ ስራ አይኖርም። ይሄው ግልጹን ነገርኳችሁ። ምንም ኤክስኪውዝ የለም። እኛ ሀገር ላይ ስራ ማግኘት ከባድ ነው አይደለ? በእነዚህ መንገዶች ግን ስራ ማግኘት ቀላል ነው። እመኑኝ፣ ላይክ በጣም እመኑኝ፣ በጣም በቀላሉ ነው እነዚህ ፕላትፎርሞች ላይ ስራ የምታገኙት። ምንም ኤክስኪውዝ የለም። የዲጂታል ዘመን ላይ ነው ያለ ነው። አሁንም ድረስ ሲቪ፣ ቀጣሪ፣ ዘመድ፣ ጉቦ ምናምን አትበሉ። በቃ ስኪል ዴቨሎፕ፣ ገንዘብ አገኙ። ዳሴድ ሰዎችም የሚፈልጉት አሁን ላይ ይህን ነው። ምን በወጣችሁ እናንተ ፀሐይ ለፀሐይ ለምን ትንከራትታላችሁ? የሆነ ሰውዬ እንዲቀጥራችሁ ደሞዝ ጨምረኝ አስጨምረኝ በሳ ገባ ለምን? እጃችሁ ላይ ያለውን ቴክኖሎጂ ተጠቀሙበት ፕሊዝ። ለዛሬ ያስኩት የነበረ ያላችሁን ጥያቄዎች ኮሜንት ላይ ያሳውቁኝ። ሰብስክራይብ ማድረጋችሁን እርግጠኛ ሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።